የእግዚአብሔር ስም የተባረከ ይሁን። እንግዲህ እኔ እዚህ ቦታ ለመስክርነት መቆሜ ሁለተኛ ጊዜ ነው። መቼም ያው ሲመሰክርም ሲፈወስም ያላየኝ ሰው የለም ብያስባለሁ። ቪዲዮ ደጋግሞ ስለምታይ እና አሁን ሁለተኛ መስክርነት ይወልልኝ ነገር ኢየሱስ የተባረከ ይሁን። አሜን። የወንድማችን ከመመስከሩ በፊት እስቲ ለጌታ ከፍ ያለ እልልታና ክብር አምጡስቲ። ምናልባት አሁን እንደዚህ ማወቅ አይቻልም። ያን ሰው ጋቢ ለብሶ በዚህ ሰውነት ሳይሆን ምስክርነቱ ደጋግሞ ተላልፏል። ይሄ በግራ በኩል ግሬን ይዘ ነበር። አዎ ለመራመድ አትችልም ነበር። አዎ ሆስፒታልም ተኝቼ ነበር። ለስንት ጊዜ ተኛ ሆስፒታል? 11 ቀን። አዎ እንደገና ደግሞ ግለሰብ 7 ቀን ተኝቻለሁ። 7 ቀን ተኝታል። አዎ እንዳለ ፓርት በቃ ውሃ ነው። አዎ ስትሄድ ይክዳል ይዘኛል። በቃ ይዛል። ባዱላ ነው የሚራመደው። ለጌታ ክብር ከፍ ያለ እልልታ ያለው ሰው ከዚህ በኋላ ተሰላለፍ ተጣለ። ግን አሁን ሌላ ሰው ነው። ለኔ ራሴ ገርሞኛል። አይ ስላልገባችሁ ተነሱ ቁሙና አጨብጭቡ ሁላችሁም። አልገባችሁም? እንደዚህ አምሮበት ዘንጦ ተስማምቶ ተስተካክሎ ስታዩ ሌላ ሰው መስሏችሁ ሊሆን ይችላል። ዮሴፍንም አላወቁትም ነው የሚለው ወንድሞቹ፣ ምክንያቱም ተቀይሮ ነበር። ለዚህ ነው ዝም ብላችሁ አጨብጭቡ እስቲ ኢን አድቫንስ። ኢየሱስ ይባረክ። ጌታ ይባርካችሁ። አረፍ በሉ። ስምህንና ኬት እንደመጣህ ተነግረን እና ምስክርነትን እንሰማለን። እኔ እንግዲህ የመጣው ስሜ ዳቢያያ ነው ይባላል። የመጣሁት ከዱከም ነው። ያው ብዙ በዚህ ቤት ብዙ ነገር ሆኖልኛል። እሱን ከዚህ በፊት ያው እንደዚሁ መስከራለሁ ይያለሁ እና አሁን የሆነልኝ ነገር ለኔ ግን በጣም በወቅቱ በጣም ከባድ ነው። 2011 ግንቦት 16 አሁን ስልኬ ላይ ሳንቲም ሞልቼ ሰው ጋር ደወልኩኝ። አሁን ለሌላ ሰው ደውላለሁ ሲል ስልኬ አይሰራም። ጸጥ አለ። ብሎ እምቢ አለኝ። ዲየ ስልኬ ምን ሆነ ያልኩና አንድ ባለሙያ ጋር ሄድኩኝ። አራ ችግር የለም እስቲ እኛ ቀፎ ነው እንጂ ምን ነው ሲም ስለሆነ ወደ ቴሌ ሄድ አለኝ። ቴሌ ሄድኩኝ። እዛም ታየ። አራ ችግር የለም ይሰራል፣ ምንም ችግር የለም አሉኝ። ከዛን ደሞ ወደ ሳርክል ወረድኩኝና እዛ ትልቁ ቴሌ አሳየዋቸው። አረ ይሰራል ምንም ችግር የለም አሉኝ። አሁን ቆይ አዲስ አበባ ደውለን እንጠይቃቸዋለን ችግር የለም አሉና ደወሉት። አረ አክቲቭ ነው ይሰራል እኛ ጋር ምንም ችግር የለም አሉ። አሁን ብሞክር እምቢ አለኝ። አሁን ሌላ ቦታም ወሰድኩት። አሁን ዱከም ቴሌ ሄድኩኝና እዛም ታየ። አረ ይሰራል ምንም ችግር የለም አለኝ። አይ ይሄ በጣም እንግዲህ ሌላ ኬዝ ሊሆን ይችላል፣ አዲስ አበባ ሄድ በቃ ዋና ቢሮ ሄዳሉኝ። እዛም ተመኮረ። አረ ወንጀል ስላልተሰራበት እኛ አንዘጋም፣ እኛ ጋር ችግር የለም ይሰራል አሉኝ። አሁን ምን ማቃተኝ። በቃ አይ የቆየ ስም ስለሆነ ተፋፍቆም ይሆናል፣ በቃ ሌላ ቀይራሉኝ። ሌላ አውጥቶ ሰጡኝ። ያው ነው አይሰራም። አሁንም ቦክሬ እንባለኝ። ሁለተኛ አወጣው ደግሞ አሁንም ሌላ አውጣሉኝ። እሱን አወጣው፣ እሱም አይሰራም። አይ በቃ ይሄን ሲም መጣል አለብኝ አልኩና ዝም አልኩት። አሁን ብሎ እንባለኝ። እንደዚህም እንዳጋጣሚ ከሌላ ቦታ የተጸለየበት ዘይት ነበረ፣ በሱ ሞክሬ ለአንድ ደቂቃ ተከፈተና ተመልሶ ተዘጋ። አሁን ጥር 15 2012 ቆይ ሲል ሞክረው አልኩና
የተሰለበት ጫው ነበር ቤት ውስጥ ወይ ለምን አልሞከረም በዚህ ጫው አልኩና ስሙን አውጥቼ ከሰር ጫው አረኩና መልሼ አስገባሁት አስገብቼ ዝም ብዬ ኪስ ውስጥ አረኩት ለሰባት ወር 25 ቀን ያልሰራሲም አሁን ስልኬ ላይ ተደወለ አሁን አወጣውኝና አሎ አጥንኩት አሎ ስል ልጁ አያነሳም እንዳጋጣሚ ያጎተ ልጅ ነው አሁን ዘጋውኝና መልሼ ሲደውልለት እንደ ስልክ ለምን አታነሳም አልኩት አይ እኔ እኮ አልደወልኩም ብዙ ጊዜ ሱሪክስ ውስጥ ሲያስቀምጥ በራሱ ጊዜ ይደውላል አለኝ እንደውም በዚህ አጋጣሚ ስልኬም ሰራ በጣም አመሰግናለሁ አልኩኝ እና ከዛን ቀን ጀምሮ ይሰራል ኖርማል ነው እና ሁለተኛ ነገር ደግሞ ቤት ውስጥ በጣም ቁጫጭ ያስቸግሩኛል ከየት እንደገቡ አላቅም ማታ ማታ በተለይ በጣም ከባድ ነው ሶፋ ላይ መቀመጥ አይቻልም ለሁለት ወር በጣም ተቸገርን ቤት ውስጥ አሁን ፊሊቲ ይነፉበታል ልጆቹ ምን ብዙ ነገር ያረጉበታል ምንም ከዛን ቆይ አልኩና ጨውበት ብቼ ረጨውበት ቤት ውስጥ ከዛን ቀን ጀምሮ የለም ኖርማል ነው እስከዛሬ እንግዲህ እግዚአብሔር የተመሰገነ ይሁን እና ብዙ ነገር ሆኖልኛል ጌታ ኢየሱስ የተባረከው እስቲ ለጌታ ከፍ ያለ ለልታ ጭብጨባ አምጡ ኢየሱስ ክርስቶስ ጌታ ነው አሜን ብዙ ተአምራት ሆኗል በዚህ ጨው ዛሬ አንድ ሰው የሱ ቀንበር እንዲሰበርለት የሚፈልግ ሰው ካለ እጆቹን ዘርግቶ በኢየሱስም ለኔም ይሆንልኛል ብሎ ይናገር ይህን ሰው ግን እስቲ ከዚህ በፊት በምን ነበር የመጣው? እኔ የመጣሁት ያው በሆስፒታልም ብዙ ተኝቻለሁ ብዙ አክም ቦታ እጅ ያለው ሰውነቴ ፓራላይዝ ሆኖ በዊልቸር የሚሄድ ሰው ነበርኩኝ እና መቼም ለዚህ ነው አጣቁት በጣም ተጫወቶብኝ ተሸክሞ ነበር እዚህ ያመጡት አዎ መንቀሳቀስ አልችልም ልብስ ሰውንም ያለብሰኝ ዛሬ እንደዚህ ሆኖ አይ ኢየሱስ ይሄ በግራ በኩል ግሬን ይዘ ነበር አዎ ለመራመድ አትችልም ነበር አዎ ሆስፒታልም ተኝቼ ነበር ለስንት ጊዜ ተኛ ሆስፒታል 11 ቀን 11 ቀን አዎ እንደገና ደሞ ግለሰብ 7 ቀን ተኝቻለሁ 7 ቀን ተኝታለሁ አዎ እንዳለ ፓርት በቃ ውሃ ነው ነው ውሃ ነው አዎ ስትሄድ ይክዳል ይዘኛል በቃ ይዛል ባዱላ ነው የሚራመደው ለጌታ ክብር ከፍ ያለ እልልታ ያለው ሰው ከዚህ በኋላ ተሰላለፍ ተጣለ ምግብ ሰውንም ያበላኝ መንቀሳቀስ አልችልም እና በጣም ብዙ ብራውት ይቻለው በህክምና እንዳጋጣሚ በቃ ልጄን እዚህ ቤት ወሰደኛልኩና እዚህ መጣሁኝ ደም እዛ ጋር ነበር የተኛሁት ያኔ እግዚአብሔር ደርሶልኝ ያው እንግዲህ የፈለኩበት ቦታ ሄዳለሁ እንደፈለኩን ከሰቀሳለሁ እግዚአብሔር የተመሰገነ ይሁን ኢየሱስ ይባረክ ኢየሱስ ይባረክ አሜን ሌላም ደግሞ ነበር አብሮ አይደለም ከዚህ ከ ዓለም ሄድ ጋር ተያይዞ የነበረ በህመም ነበር አዎ አዎ ንገረን እስቲ ስለሱ እሱ ደሞ እንደው ማትድንም የተባልኩ ነው አትድንም ከዚህ በሽታ እንግዲህ ዶክተሩ በዛን ሰዓት እንግዲህ በአማርኛ ቀንዳውጣ ይባላል መሰለኝ በእንግሊዘኛ ስኒል ናክሷል እይ በጣም የቆየ ቁስል ነው አትድንም ተባልኩኝ በምንም ታምር አትድንም አለኝ ዶክተሩ እዛ አላቀስኩኝና እግዚአብሔር ሲፈልግ ይግደለኝ ሲፈልግ ያድነኝ ያልኩና እዚህ መጣሁኝ አዚህ ተጸለየልኝ ከዛ በሽታም ዳንኩኝ ኖርማል ነው ምንም የሚሰማኝ ነገር የለም በቃ እኔ በጣም ደስተኛ ነኝ ከሆስፒታል ወጥቼ እንደገና የግል ሐኪም ገባው ያንተ ፊኛ በጣም ቆስሏል ሰውነት መግላለው መዳን አይችልም ብሎ ዶክተሩ እንዴ አለ ዶክተሩ እዚሁ ደብረዘይት ነው እንደዚህ አለኝ እንን አለ እሱ ያየውን ነው እሱ ያየውን አለኝ እኔ ደግሞ ውስጤ በቃ ከገደለኝም እግዚአብሔር ይግደለኝ ከፈወሰኝም ይፈውሰኝ ብዬ 2755 ብር ክፈላሉኝ ሰኞ ዕለት የነገ ሳምንት ማለት ነው እኔ ድንቡሎ የለኝም ያለኝን ገንዘብ ጨርሻለሁ
እግዚአብሔር ፈጥሮኛል ሲፈልግ ይግደለኝ ሲፈልግ ያድነኝ አምስት ሳንቲም ባላዋጣም በየ እስቲ አንድ ሰው ለጌታ ልልታ ካላችሁ ልልታ ወስደኝ ወደ ቤት ከባ እግዚአብሔርን አመኛ መጣው ይያለ ነው የእግዚአብሔር ልጅ ኢየሱስ ይባላል አምናለሁ እኔ ባደረሰ ሰው በትዳሩ ላይ ተደግሞበታል ስለዚህ ላይው ላይ በሽታ አለ እግዚአብሔር አምላክ የሰው ድግምት ከላይ ላይ አንስቷል አሜን ለጌታ ስም ከፍ ያለ ልልታ አሁን እንደዚህ ወፍሮ ተስተካክሎ ስላያችሁት ብዙ አላስተዋላችሁትም ይሄ ሰው ሰውነቱ አልቆ እዚህ ለኛል ጋቢ ለብሶ ነው ተሸክሞ ይዞ የመጡት ሚገርም ነው የመሽናት ችግር አለበት በጣም በዚህ ብዙ መከራ አይቷል እንደገናም ደግሞ ሰውነቱ መራመድ አይችልም ነበር ጌታ ኢየሱስ ነው እዚህ የፈወሰው አሁን ደግሞ ያ ተአምራት የሚያረገው ጌታ ዝም ብሎ በሲም ካርድ ያሳየዋል ቤት ውስጥ ባሉ ተባዮች ያሳየዋል እስቲ ለጌታ ከፍ ያለ ልልታ ለጌታ ከፍ ያለ ልልታ ጭብጨባ ስጡ እግዚአብሔር አምላክ የተባረከ ይሁን እጆቻችሁን ዘርጉ በጌታ በኢየሱስ ስም በሉ ያ ተአምራት ያረገል ጌታ ዛሬም በሉ አሜን ቤት ነው አሜን ይቀጥላል በሉ አሜን በኢየሱስ ስም አሜን አሜን ለጌታ ከፍ ያለ ልልታ ጭብጨባ ስጡ እግዚአብሔር ይባርክ ወንድሜ ተባረክ በዚህ ወጋጣሚ እንግዲህ እግዚአብሔር ሰው እግዚአብሔር ይባርክ ጸጋውን አብዝቶ እግዚአብሔር ይስጣችሁ በጣም አመሰግናችኋለሁ ከነባለ ቤት በጣም አደንቃችኋለሁ እግዚአብሔር ይባርክልኝ ጌታ ኢየሱስ ይባርክ ተባረክ አጨብጭቡና ሸኙት እግዚአብሔር ይባርክ ወንድሜ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።